ወደ እግዚአብሔር በመጸለየ ብዙ ነገሮችን አጥቻለሁ አንዲት ሴት በአንድ ወቅት እንዲብላ ተጠየቀች አዘውትረሽ ወደ እግዚአብሔር መጸለይ ምን ትርፍ ታገኛለሽ ተብላ እሷም እንዲህ ብላ መለሰች ብዙ ጊዜ ስጸልይ ምንም ነገር አላገኘሁም እንዳውም ብዙ የነበሩኝን ነገሮች አጥቻለሁ ብላ መለሰች ጠያቂው ወደ እግዚአብሔር አዘውትረሽ ስለጸልሽ የነበረሽን አጣሽ ብሎ ጠየቅ አዎ አጥቻለሁ አለች እስኪ ንገሪ ምን ምን አጣሽ ተብሎ ተጠየቀች እሷም ብዙ ነገር ነው ያጣሁት ኩራቴን አጣሁ ትቢቴን አጣሁ ስግብግብነቴን አጣሁ ክፉ ፍላጎቴን አጣሁ ቁጣዬን አጣሁ ራስ ወዳድነቴን አጣሁ ተንኮለኝነቴን አጣሁ ምቀኝነቴን አጣሁ የመዋሸት ደስታዬን አጣሁ የኃጢአት አጣሁ ተስፋ መቁረጥን አጣሁ ብላ መለሰች ወዳጆች የምን አንድን ነገር ለማግኘት ብቻ ሳይሆን በመንፈሳዊ ህይወታችን ውስጥም እንቅፋት የሚሆኑብንን ነገሮች እንድናጣ ጭምርት ነው በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉ እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን አባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሆን እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ የመጀመሪያው መረጃችን የሚሆነው ዛሬ የሚጠበቀው የጠቅላይ ሚኒስተሩና የቅዱስ ሲኖዶሱ ፍጥጫ ነው ዛሬ እጅግ በጉጉት የሚጠበቅ በርካታ ነገር አለ ዛሬ በቅዱስ ሲኖዶሱ ስብሰባ እንዲሁም በጉት የሚጠበቀው የዋና ስራ እስኪ ሀጅና የቅዱስ ሲኖዶሱ ዋና ጸሐፊ ሹመትም ዛሬ ነው ይህን የተመለከተም እጅግ በጉጉት የሚጠበቅ ነው ዛሬ ስለሱ መረጃ ሰጣችኋለሁ ሁለተኛው ትናንት የቅዱስ ዩኖዶስ እና የደቡብ ክልል እርሰ መስተዳድርን ፍጥጫ የተመለከተ መረጃዎችንም እንዲሁ አካትቸላችኋለሁኝ ሶስተኛው መረጃችን ናሳ አዲስ ፕላኔት አገኘሁ ብሏል ናሳ አዲስ ያገኛትን ፕላኔት ጋሃነም ብሎ ሰይሟት አለኝ ለምን ጋሃነባላት ጋሃነብንም ትመስላለች ጋሃነምን አግኝቻለሁ እያለ ነው ናሳ ይህን ጉዳይ የምንመለከተው ይሆናል እንዲሁም የእናትና ልጅን ምንኩስና የተመለከተ መረጃ ማለኝ በመጨረሻም ታላቅ መንፈሳዊ ጉባኤ ተዘጋጅቷል ማንም እንዳይቀር ተብሎ ስለዚህ ጉባኤም መረጃ ሰጣች ይሆናል እንግዲህ ወደ መጀመሪያው መረጃ የልመለስ ዛሬ እጅግ ተጠባቂ የቅዱስ ሲኖዶስ ስብሰባ አለና እሱ ነው የሲኖዶስና የጠቅላይ ሚኒስተሩ ፍጥጫ ዛሬ እጅግ ይጠበቃል ኢትዮ ቤተሰብ ሚዲያን ያጋራን እንግዲህ ቅዱስ ሲኖዶስ በትናንት ውሎ ቤተክርስቲያን ላይ እየደረሰ ያለውን መከራ እና ችግር ለመቅረፍ ቀደም ሲል በስብሰባው መጀመሪያ ስለ ሰላም አጽንኦት በመስጠት መምከሩ ይታወቃል ይልቅን በአሁኑ ወቅት ዘመን አመጣሽ በሆነው የተረኝነት ስሌት በኦሮሚያና በተለይ በደቡብ ክልል እጅግ ዘግናኝና እንገት የሚያስደፋ መከራዎችን እየደረሰ ነው ያለው ከባድ ፈተናም ለማስቆም ከክልል መሪዎች ጋር በጉዳዩ ላይ ለመምከርም ለትናንት ቀጠሮ ተይዞም ትናንት ውይይት ተካሂዷል ይህን መረጃ የመጣበት ይሆናል እንግዲህ ትናንት ይህን ተተወያየ በኋላ ዛሬ ደግሞ ጠቅላይ ሚኒስተሩ ጋር ለመገናኘት ነው ቀጠሮ የተያዘው እንግዲህ ዛሬ ጠቅላይ ሚኒስተሩ ጥሪ ተደርጎላቸዋል ይገኛሉ ተብሎ ይጠበቃል በቅዱስ ኖዶስ ና በጠቅላይ ሚኒስተሩ መካከልም ከፍተኛ ፍጥጫ ይኖራል ተብሎ ነው የሚጠበቀው ምክንያቱም ቤተ ክርስቲያን አሁን ባለ በብልጽግና መንግስት እጅግ ከፍተኛ መከራ እያስተናገደች ነው ያለችው ብጽዋን አባቶቻችን ደግሞ የሁሉ በትግስት ችለው ነው ያለፉት ይህን ወደ አደባባይ ቢያወጡት ሌላ ሀገሪቱን ወዳልሆነ መረጋጋት እንዳተድ ስለተፈለገ ብዙ ደም አፋሳሽ ነገር እንዳይመጣ ስለተፈለገ ነው እጽዋን አባቶች እስካሁን ዝም ዛሬ ግን ጠቅላይ ሚኒስተሩ ሲገኙ እዛው ተቤታቸው ላይ በጣም በርካታ ጥያቄ ይወነሳል ተብሎ ነው የሚጠበቀው በተለይ ብፁ አቡን አብርሃም ባለፈው በአደባባይ የተናገሩትን በአቋም ደረጃ ሲኖዶሱ ዛሬ ይናገረው ይሆን ነብፅ አቡነ አብርሃም ሲናገሩ ይሆን ጠቅላዩስ እንደ ሽመልስ አብዴሳ በስብሰባው አሳቦ ትናንት ሽመልስ አይገ እንደሱ ይቀር ይሆን ወይስ ይመጣ ይሆን እንግዲህ ወይስ መጥቶ እንደተለመደው በቅብ የመላሱ ካሁን በፊቱ ያ ለማታለል ይሞክር ይሆን ይሄ በጣም ብዙ ሰው በጉጉት እየጠበቀ ያለው ነው ዛሬም ቤተክርስቲያን ሀገርናት እያለ ይቅለሰለ ይሆን የሚለውን ነገር በጣም በርካታ ሰው እየጠበቀው ነው ዛሬ ቤተክነቱና የጠቅላይ ሚኒስተሩን ፍጥጫ እጅግ በጉጉት የሚጠበቅ ነው ዛሬ ይህን በጉጉት ስንል ወደ ሌላ ነገር አለም ግን ትልቅ ለሀገርም ለቤተ ክርስቲያንም ትልቅ ውሳኔ የሚወሰንበት ቀን ነው ዛሬ ጠቅላይ ሚኒስተሩ ተገንተው ሲነዶሱ የሚሰጡት ምላሽ እጅግ ይጠበቃል አባቶቻችንን በርካታ ጥያቄዎችን ያነሳሉ ተብሎ ነው የሚጠበቀው የሚነሳው ጠቅላይ ሚኒስተሩ ጠፍቷቸዋል ተብሎ አይደለም ያውቃሉ ሁሉም ሪፖርቱ ይደርሳቸዋል ሁሉ ነገር ያውቃሉ ግን አባቶቻችን እዚህ በኋላ ትግስታችን አልቋል የመጨረሻ ጫፍ ላይ ደርሰናል መጀመሪያ አርሶ ጋር መምከር ስላለብን ነው ብለው በደንብ መንገር መቻል አለባቸው እሳቸው ደግሞ የሚሉትን መልስ መስማት አለብን አይ ቆጥተዋል እዚህ በላይ ይበቃናል ብለው መንግስታቸውንና እሳቸው የሚመሩትን ሃይማኖት ቡድንም እንዲያስቆሙልን እንፈልጋለን የሚናገሩት ንግግርም እጅግ በጉጉት እየጠበቀ ነው ምን ብለው ነው ዛሬ የሚመልሱት በቅዱስ ሲኖዶሱ ተገንተው ወይስ ሲቀራሉ የሚለው ነገር ገና እጅግ እየተጠበቀ ያለ ጉዳይ ነው ለማንኛውም ዛሬ ጠቅላይ ሚኒስተሩ እንግዲህ ይገኛሉ ተብሎ ነው የሚጠበቀው ዛሬው በጉጉት የሚጠበቀው ሌላው ጉዳይ ደግሞ የዋና ስራ አስኪያጅና የቅዱስ ሲኖዶስ ዋና ጸሐፊ ሹመትን በተመለከተም እንግዲህ በዛሬ ሁለት እንደሚሰየም መረጃዎች እየወጡ ነው ያሉትኝ ሹመቱ ላይ ሴ ጠቅላይ ሚኒስተሩ መገኘት ተጽዕኖ ያሳድር ይሆን ሚልም ጥያቄ እየተነሳ ነው ያለው እንግዲህ በዚህ ሹመት ላይ እጅግ ወሳኝ ቦታ ነው ዋና ስራ እስኪ እና እንዲሁም የቅዱስ ሲኖዶስ ዋና ፀሐፊ ቦታ ማለት ቀላል ቦታ አይደለም እጅግ በቤተ ክርስቲያኗ ወደፊት ጣፈንታ ላይ የሚወስን ሹመት ነው ይህን ሹመትስ ማን ይሾማል እነ ማን ይሾማሉ የጠቅላይ ሚኒስተሩ መገኘትስ አሉታዊና አወንታዊ ተጽዕኖ ሲኖረው ይሆን የሚል ጥያቄም እየተነሳ ነው እንግዲህ እንዲህ ነገሮች ሁሉ ዛሬ ልባት ያገኛሉ ተብሎ ነው የሚጠበቀው እንደ እግዚአብሔር ፈቃድ እግዚአብሔር አምላክ እንግዲህ ነገሮችን ሁሉ ለበጎ እንዲያረጋቸው እየተመኘነ አባቶቻችን የሚወስኑትን ውሳኔ ደግሞ መረጃውን የምናደርሳችሁ ይሆናል ወደ ሁለተኛው መረጃ የሳልፍ ትናንት የቅዱስ ሲኖዶሱ ምላተ ጉባኤ በተለይ በርካታ የክልል አመራሮች እንዲገኙ ጥሪ ተደርጎ ነበረ የቅዱስ ሲኖዶስ ምላተ ጉባኤ ቤተክርስቲያን ላይ በየጊዜው እየደረሱ ባለው ችግሮች ዙሪያ ውይይት ለማድረግ ነው ከደቡብ ብሔር ብሔረሰቦች ህዝቦች ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ርስቱ ይርዳውና ከሌሎች የክልል ስራ ኃላፊዎች ጋር ነው ትናንት ውይይት የተደረገው እንግዲህ ምላተ ጉባኤው በሃይማኖታቸው ምክንያት ስለተገደሉ ስለተቃጠሉ አብያተ ክርስቲያናትና ከማምለኪያ ቦታቸው ጋር በተያዘ ያሉ ችግሮችን በደብዳቤ ንባብ እንዲሁም በክልል በሚገኙ ሊቃነ ጳጳሳት አማካኝነት የቃል ጥያቄ ያቀረበ ሲሆን አፋጣኝ ምላሽ እንዲያገኙም ተጠይቀዋል። እንግዲህ ትናንት በተለይ በርካታ የክልል ባለስልጣናት እንዲገኙ ቢፈለግም የኦሮሚያና የደቡብ ግን የግድ መገኘት አለባቸው እጅግ ከፍተኛ መከራ እየደረሰ ያለው በሁለቱ ክልል ነው ተብሎ ነበር የደቡብ ክልል ርሰ ምስሪ ተገንተዋል የኦሮሚያ ግን ሌላ ምርቃት አለብን እንዲህ አለብኝ እያሉ አልተገኙም ግን ስበብ የመፍራትና መልስ ለመስጠት ስለተቸገሩ ነው ትልቁ መፍትሄ ነው እንግዲህ የክልሉ ፕሬዚዳንት የደቡብ ክልል ፕሬዚዳንት የተፈጠሩ ችግሮችን ለመፍታት አስተዳደር እያደረጋቸው ያሉ ጥረቶችን ገልጸው በየደረጃው ለመፍታት እንደሚሰራም ገልጸዋል ምላተ ጉባኤውም በክልሉ በሚገኙ አንዳንድ ቦታዎች ምላሽ የተሰጣቸው ጉዳዮችን አነስቶ የክልሉ ፕሬዚዳንት በምላተ ጉባኤው ተገኝተው ላደረጉት ውይይትና ለሰጡት ምላሽም ምስጋና አቅርቦላቸዋል እንግዲህ መረጃ የቅዱስ ኖዶስ ዋና ጸሐፊ ናቸው ትናንት ይህም መረጃ ያጋሩትኝ ይሁን እንጂ እጅግ አሁንም ደቡብ ክልል በጣም በርካታ ጉዳዮች ነው እስካሁንም እያሳሰቡ ያሉትኝ እኒህም ጉዳዮች እንግዲህ መፍትሄ ይሰጣለሁ ነው ያሉትኝ እርሰ መስተዳድሩ ከዚህ በኋላ ያሉትን ነገሮች በሙሉ መፍትሄ ይሰጣለሁ ብለው ቃል ገብተዋልኝ አባቶቻችን የሚፈጸማለሁ ተስፋ እናደርጋለን ብለዋል እንግዲህ ብፁዋ ሊቃነ ይህን ጉዳይ እንከታተላለን የተባለው እንግዲህ ምላተ ጉባኤው በክልሉ በሚገኙ አንዳንድ ቦታዎች ላይ ምላሽ የተሰጣቸው ጉዳዮች ቢኖርም በጣም ገና በርካታ ምላሽ ያልተሰጣቸው ጉዳዮች አሉ ተብለዋል እንግዲህ የጠቅላይ ቤተ ቤተክነት አሰራር ጋር በተያዘም ሰፊ ውይይት ትናንተ ደርጓል ብፁነታቸው ተለይ ጠቅላይ ቤተ ቤተክነት ዘመኑን የተከተል አሰራር እንዲከተልና ቤተክርስቲያን በቀጣይ ከም ይጠብቃል ሀላፊነት አንጻር መድረስ ባለባት ዙሪያም ትናንት በስፋት ውይይት ተደርጓል ስለዚህ ሌሎች ክልል ተወካዮችም መናገር ያለባቸውን ነገር ተናግረዋል መናገር ችግር የለባቸውን በነገራችን ላይ ሁሉም ሀላፊነት እንወስዳለን እናስተካክላለን ነው የሚሉት ችግሩ ተግባሩ ላይ ነው እንግዲህ ተወረሚያም የተገኙ ተወካዮች ነበሩ ኃላፊነት ስለናስተካክላለን ያሉ ግን የተፈለጉ ስርሰ መስተዳድሩ ነበር እሳቸው አልተገኙም ዝም ብሎ ኃላፊነት እንወስዳለን እናስተካክላለን የሚለው ዋጋ የለውም በተግባር ነው ገልጾ ማየት ምንፈልገው ነው በተግባር እንግዲህ ደቡብ ክልሉ ርዕሰ ጋር ትናንት በጣም በርካታ ጥያቄን የተነሳላቸው እጅግ በጣም በርካታ ብዙ ክርክሮች ነበሩ በመጨረሻ ግን ይሳቸውም እየሰራ ያለሁት ይሄን ይሄን እየሰራን እያከናወን ነው ሌሎችን ደግሞ በቀጣይ እናከናውናለን ብለው ቃል ገብተዋል እነዚህ እነዚህ እነዚህን ደግሞ በቀጣይ ችግሮችን ምንፈታለን ከክልሉ አመራር ጋር ለሆነ ቃል የገቡት እንግዲህ ኦሮሚያ ክልልም እንደዚሁ ተገንቶ መልስ ቢሰጡ ወይም ቢጠየቅ ጥሩ ነበር ቢያደምጥ ጥሩ ነበር ግን በሰበብ አስባቡ ሀሳቦ እዚህ የበለጠ ነገር የለም በሰበብ አስባቡ ሀሳቦ ቀርቷል እንግዲህ ዛሬ ደግሞ ጠቅላይ ሚኒስተሩ እንዳይቀሩ ነው ስጋት ያለው እሳቸው ግድ መገኘት መቻል አለባቸው ዋናው ጥያቄ የሚነሳው እሳቸው ጋ ነው እሳቸው ካመኑበት በስራቸው ያለ ነው ሌላው በሙሉ ካቢኖ በስራቸው ያለ ነው እሱ ማዘዝ ማስተካከል ይችላሉ እኛ ትናንቱ ይልቅ በጉጉት ምንጠብቀ የዛሬውን ስብሰባ ነው ነው የቅዱስ ነዶ ስብሰባ ጠቅላይ ሚኒስተሩ ጋር ውይይት ነው በጉጉት ምንጠብቀው እንግዲህ መጀመሪያ ሁለቱ መረጃ ይን ይመስላል ወደ ሶስተኛው መረጃ ልለም ሶስተኛው መረጃ ከናሳ ጋር በተያዘ ነው መረጃ ማደርሳችሁ ናሳ እንግዲህ አሁን ባሉ ባለማችን ከፍተኛ የምርምር ማዕከል ተብሎ የሚጠራው ነው ቀዳሚው ነው አሜሪካ ምርምር ማዕከል ነው ናሳ በተለይ በስፔስ የሚያጠና ተቋም ነው እንግዲህ ናሳ የዓለም በመንደር ላይ ያለች አዲስ ፕላኔት አግንቻለሁን ያለው ናሳ ፕላኔቷ ትነዳለች ነው ምትነደው ደግሞ ያለ ማቋረጥ ነው ነው እንግዲህ ስሟንም ጋህነብ ብሎ ሰይሟታል ወይም ፕላኔት ፕላኔቴል የሚል ስያሜም ሰጥቷታል እንግዲህ ናሳ በቅርቡ አገኘት ባሎች አዲስ አገኘት ባለው ፕላኔት ላይ ሳት ብቻ ነው የሚነደው ነው የሚለው ሳት ነገር ልክ እንደ ሳተ ገሞራ ሙሉ ሳተ በሙሉ ፕላኔቷ በሳት ነው የምትነደው ነው ያለው መጀመሪያ ጊዜ ነው እንዲህ አይነት እንትንሳይ ምን ያለው እንግዲህ ፕላኔት እንግዲህ መጀመሪያ ፕላኔት ነው ይሄ ፕላኔት የግድ ጋህነ መሆን አለበት ብሏል እንግዲህ ወይ እየመጡ ነው ለመናገር ሳይንሱ ዙሮ ዙሮ ሂዶ የሚደርሰው መጨረሻው ወደ ፈጣሪ ነው በነገራችን ላይ እና አልበርት አንስታይን ብዙ ነገር ብለው ነበር አልበርት አንስታይን እኔ የሶስት ዳይሜንሽናል ነኝ የሰው ልጅ በሙሉ አንድ ዳይሜንሽናል ነው ብሎ ነበር መጀመሪያ አራት ዳይሜንሽን ነኝ ብሎ ነበር እሱ በአራቱ ማቅጣጫ አስባለሁ እኔ አራት ዳይሜንሽን ነኝ የሰው ልጅ በሙሉ አንድ ዳይሜንሽን ነው ብሎ ነበር በኋላ ግን መስራት ማይችላቸውን ነገሮች እንዳሉ ሲረዳ አይ አልሰራቸው ነገሮች አሉ ስለዚህ እኔ በላይ ሌላ አንድ ኃይል አለ ብሎ እሱ ፈጣሪ ነው ክሬት ያደረገን ነው ስለዚህ እሱ ፎር ዳይሜንሽን ነው እኔ ስሪ ዳይሜንሽን እሱ አራት ማቅጣጫ ያስባል እኔ በሶስቱ ሱ አንድ የሰው ልጅ በሙሉ ግን ዋን ዳይሜንሽን ነው ብሏል አልበርት አንስታ እና በመጨረሻ የፈጣሪ መኖር አምኖ ነው የተቀበለው እንግዲህ የናሳ ሳይንቲስቶችም አሁን እያመኑ ነው ጋን አለ የሚለውን ከአሁን በፊት የለም ምንም ችግር የለም ሰው እንዲሆ ዝንጀሮ መጣንተን መጣ የሚሉት አሉባልታ ወሬ ትተው አሁን ግን ወደ ቀልባቸው እየተመለሱ እንግዲህ ጋሃነምን አገኘነ ብለዋል ገሀነብ ነው አደለም እሱ ሌላ ጉዳይ ሊሆን ይችላል መጀመሪያ ሲወልም ባገኙ ዛ ወደ ጋሃነም መጀመሪያ ሲወልም ቢያገኙ ዛ ደግሞ ወደ ጋሃነም ቀስለ ይሄዳሉ በነገራችን ላይ እዚህም ከምትከታተሉ ሰዎች ሲወል ገነት ገሃንም መንግስተ ሰማያት ሚል ግራም ያጋባቸው ሰው ሊኖር ስለሚችል የሆነች ነገር አብራር ባልፍ እዚህ ጋር ደስ ይለኛል ሲወል እና ገነቱ መንግስተ ሰማያት ገሃንም አንዳንትን ላይ ናቸው መወስዳቸው በነገራችን ላይ ለኃጢአተኛው ቦታ የት ነው ካላችሁ እና ገሃንም ነው የጻድቅ ቦታስ ገነትና መንግስተ ሰማያት ታዲያ ማነው ገነት የሚገባው ማነው ነው የሚገባው ማነው ሲወል የሚገባው ማነው ነው የሚገባው የሚል ጥያቄ ሊነሳ ይችላል በአጭሩ አንድ ምሳሌ ሰጥቻችሁ ልለፍ የምታውቁት ታውቁታላችሁ አዲስ ለሆናችሁት ወይም በዚህ ጉዳይ ሰምታችሁ ለማታውቁ ግን አንድ ነገር ሰግሬያችሁ ልለፍ ሁለቱ እጅግ የተለያዩ ናቸው ሲወልና መንግስተ ሰማያት ቅርታ ሲወልና ገነት ጊዜያዊ መኖሪያ ናቸው ልክ ፖሊስ ጣቢያ ጋር ልመስልላችሁ እንግዲህ ምሳሌ ባለው ነው ህጻጽ ያለበት ምሳሌ እንደሚባለው ፖሊስ ጣቢያ ላይ ጣቢያ የሚባልና ወህኒ የሚባል አለ ሰው ሳይፈረድበት የሚቆየው ጣቢያ ላይ ነው ከተፈረደበት በኋላ ወደ ሆኒ ይሄዳል ተፈረደበት በኋላ ነው ወደ ሆኒ የሚሄደው ልክ እንደዛ ሁሉ ዛሬ ኃጢአት የሰራ ሰው ሲወል ላይ ይቆያል እስከ ፍርድ ቀን ድረስ መቆያው ሲወል ነው ገሃነብ ዝግ ነው እስከ ፍርድ ቀን ድረስ ገሃነብ ዝግ ነው አልተከፈተም ገነትም እንደዛ ነው ጽድቅ የሰራ ሰውም እስከ ፍርድ ቀን ድረስ የሚቆየው በገነት ነው መንግስተ ሰማያትም እንዲሁ ናት ዛሬም ድረስ እስከ ፍርድ ቀን ገሃነብና መንግስተ ሰማያት ዝግ ናቸው ሲወልና ገነት ናቸው ክፍት የሆኑት ጊዜያዊ መቆያ ናቸው ቅድም እንደነገር ሰው ፍርድ እስከሚያገኝ ጊዜያዊ የሚቆይባቸው ቦታዎች ናቸው አንዳንድ ሰው ሲጸልዩም የሚገርማችሁ የእኔ ስራ ይላሉ እኔ የሰራሁት የጽድቅ ስራ ለገነት እንኳን አያበቃኝም ባይሆን ለመንግስተ ሰማያት ግን አብቃኝ ጌታ ሆይ ይላሉ ይሄ ትልቅ ጸሎት ነው የሚገርማችሁ ሰው ለመንግስተ ሰማያት አብቃኝ ለገነት እንኳ የሚያበቃ ጽድቅ የለኝም ይሄ ማለት ገነት መንግስተ ሰማያት ትበልጣለች ማለት አይደለም ትርጉሙ ግን ዛሬ የተወሰነ ኃጢአት ብሰራ ያችን ኃጢአቴን እስከ ፍርድ ቀን ድረስ በሲወል ተቀጥቼ የመጨረሻው የፍርዱ ቀን ግን አይ ይበቃሻል እስካሁን የተቀጣኸው እዚህ በኋላ ወደ መንግስተ ሰማያት ግባ እንድንባል ነው ሰው ወደ ሲወል የገባ ሰው የመውጣት እድል ወደ ገሃነብ የገባ ሰው ግን መቼም ቢሆን አይወጣም ልዩነቱ ይሄ ነው ገሃነብና ሰው ወደ ሲወል የገባ ሰው ይወጣል መቸ ይወጣል ብትሉኝ አሁን ሰው ስለ ጻድቃን ዝክር እንዘክራለን ለሞተ ሰው በስሙን መፀውታለን እሱ እሱ ከሲወል እንዲወጣ ነው ቅዱሳን በቀናቸው በአመት አንድ ቀን ወደ ሲወል እየገቡ ነብሳትን ያወጣሉ በአመት ሁለት ጊዜ የሚገባሉ ቅዱስ ሚካኤል ለምሳሌ ሰኔ 12 ወደ ሲወል ይገባና ሽበክም ፉሻባ ክናፉ ይላሉ ሰዎቹ ሲጸልዩ አቤት ሽበክም ፉሻባ ክናፉ አቤት አደርሃን ቅዱስ ሚካኤል አባቲ ይሄ ማለት ቅዱስ ሚካኤል ወደ ሲወል ገብቶ በአንድ ክንፉ በአንድ ክንፉ ነብሳትን ሁለት ነብሳትን ይዞ ወደ ገነት ይወስዳቸዋል እነ ቅዱስ ክርስቶስ ሰምራ እነ ቅዱስ ሰርሴማ ተሰጥቷቸዋል ቃል ኪዳን ለዛ ነው ሰው ስለ ቅዱስ ክርስቶስ ሰምራ እያለ ዝክር የዘከረ ሰው ኃጢአት ሰርቶ እንኳ ሲወል ቢገባ በለተቀኗ ገብታ ወደ ሲወል ነብሳትን እዛ ትወጣለች የእሷን ስም የጠሩትን ገና ያውቋታል ሲያዋትኝ እሷ የዘከሩ ሰዎች የአቡነ ተክለ ሃይማኖትን የዘከረ እንዲሁ አንድ ምስክር ያዙ ቢያንስ ቢያንስ አንድ ዋስ ያዙ የሚባለው ለዛ ነው ከቅዱሳን አንድ ዋስ ያዙ ስለ አንድ ዋስ ዘክሩ የሚባለው ለዛ ነው ቅዱሳን እየገቡ ከሲወል ነብሳት እንዲያወጡ እግዚአብሔር ፈቅዶላቸዋል ይሄ ግን ሁሉ ጊዜ አይደለም የሚሄዱት በዝክራቸው በአመት አንድ ቀን በአመታዊ በዓላቸው በአመት አንድ በአመት እየገቡ ያወጣሉ ነብሳት እንድንድን ነው የሚፈለገው ኃጢአት ሰርተው ወደ ሲወል ብንወረወር እንኳ እንደሞተው ነብሱ ወደ ሲወል የሄደች ሰው በመሃል የመዳን ተስፋ አለው ከሲወል የመውጣት ማን የሚያወጣው ቅዱሳን ምን ያደረገ ከዚህ ስለ ቅዱሳን ብሎ ሲዘክር የነበረው ለአጣ የሰጠ ሰው ዝክር የዘከረ ሰው ቅዱሳ ያነዛ ቅዱሳን ሲመጡ ወደ ሲወል ያዩትና በክንፋቸው አቅፈው ይዘውት ይወጣሉ ቃል ኪዳን ተሰጥቷቸዋል ሲወል ነብሳት እንዲያወጡ በየጊዜው ማለት ነው እስከ ሰባት ውልድ ምር የለሃለው የሚባለው ለዛ ነው እስከ ሰባት ውልድ ሰው እስከ ሰባት ውልድ ምር የለሃለው ማለት እዚህ ምድር ላይ እያለ የፈለገው ኃጢያት ቢሰራ አይጎዳም ወይም አይቀጣም ማለት አይደለም ወደ ሲወል ከገባ በኋላ ግን እስከ ሰባት ትውልዱ ድረስ ያነ ሲመጣ ነብሱን ዞለት ይወጣል የዛን ሰው ይሄ ነው ጥቅሙ የቅዱሳንም ቦታ መርገጥ ይሄ ጥቅም መዘከር ጥቅም አለው ለዚህ ነው የሚጠቅሙ ስለዚህ ሲወል ማለት ጊዜያዊ መቆያ ነው ከሲወል የገባ ነፍስ ወደ ገነት ሊወጣ ይችላል ኋላ መጨረሻ ላይ ወደ መንግስተ ሰማያትም ሊገባ ይችላል ገሃነብ የገባ ነብስ ግን አይወጣ መጨረሻ የፍርድ ጊዜ ነው ይሰጣል ከፍርድ በኋላ ኑ እናንተ የአባቴ ቡሪካን በቀይ ቁሙ ኑ እናንተ የተረገማችሁ በግራ ቁሙ በግራ የቆሙት ወደ ገሃነብ ነው ይህ ነው ደንበሩ ማይባል ጊዜ በገሃነም ነው እዛ በኋላ መውጣት የለም ወደ ገሃነም ገብ ቅዱሳንም ወደ ገሃነም አይገቡ ነብሳትን ሊያወጡ ቅዱሳን ወደ ገሃነም አይሄዱ ከዛ በኋላ ገሃነም ሲከፈት ሲወልና ገነት ራሱ ቀልጠው ይጠፋሉ ነው ሰማይና ምድርም ይቀልጣሉ እነ የአሁኖቹ ጊዜያዊ መቆያ ገነትና ሲወል እንኳ ቀልጠው ይጠፋሉ ገሃነም ሰት አቅልጦ ያጠፋቸዋል ሲከፈት ነው የሚለው ማይጎዳው መንግስተ ሰማያትን ብቻ ነው ገሃነም ሰት ማገኘው ማለት ነው እውነታው ይሄ ነው ስለዚህ ለዛ ነው አሁን ገሃነምን አግንተናል ነው ያሉት እንግዲህ ናሳዎች አረዘምኩት እዚህ ጋር በደንብ ግልጽ ማድረግ ፈልጌ ነው ብዙ ሰው እዚህ ጋር ይወዛገባል ምን እንደሆነ ብዙ ሰው ግራ ይጋባል ምንድነው ሲወል ምንድነው ገነት ምንድነው መንግስ ሰማያት ምንድነው ገሃን የሚል ሰው ስላለ እዚጋ ጋ ላብራራላችሁ ፈልጌ ነው እዚ ግን አንድ ጥያቄ ነው የጠይቅያችሁ ልለፍ ይህን ጥያቄ እንግዲህ በቴሌግራም ልጽፉልት ትችላላችሁ ወይም ኮሜንት ላይ መልስ ልመልሱ ትችላላችሁ ብዙ አሁን ዚህ የሚከታተል ሰው አለማዊም መንፈሳዊም ሰው የሚማር ነው እንግዲህ በመንፈሳዊ ትምህርት ስናስተምር አለም ከተፈጠረ ገና ስምንት እንኳ አልሆነም ብለን ነው የምናስተምረው ስንት ብለን ነው የምናስተምረው ገና ስምንት አልሆነም ጌታችን የመወለዱ በፊት አምስት ሺ አምስት መቶ ዘመን ጌታችን ከተወለደ በኋላ ደግሞ ይው ሁለት ሺ አስራ አራት ዓመት ብለን ደምረን እንግዲህ ወደ ሰባት ሺ አምስት መቶ ዓመት አድርገን ነው የምንቆጥረው ታዲያ አለም ደግሞ በሳይንሱ ስንማር ሰባት ሚሊዮን ሆነ አሁን የነሉ ሲያጽም እንኳ ተገኘ ይህን ያህል ሚሊዮናቸው ነው ይህን ያህል ቢሊዮን ነው ይላል አለም ታዲያ ለምንድን ነው ይሄኛው መንፈሳዊው በገና ስምንት ምንት ካልሞላ ሰዎቹ ለምንድን ነው ሚሊዮን ቢሊዮን የሚሉት እናንተስ እንዴት አስታርቃችሁት ነው የምትሄዱት የተኛው ነው ልክ ነው ምትሉትኝ እንዴትስ አስታረቃችሁት የሚለውን ጥያቄ ልጠይቃችሁና ለምትነግሩ ይመልስ እኔ ደግሞ መጨረሻ ላይ ነገ ወይ ምናም በፕሮግራሜ መልስ ሰጣችኋለሁኝ ለምን እንደዚህ እንደተባለ እስከዛው ግን በ ኮሜንት መስጫ ወይም በቴሌግራም ሀሳብ እንድሰጡ አደራላለሁ ወደ እየጨረስኩ ነው ወደ መጨረሻ መረጃ አለ እንግዲህ እዚህ ጋር የምታዋቸው እናትና ልጅ አሉ በምንኩስና ህይወት በእውነት እናቷ ማሆይ ናርዲና ይባላሉ ልጃቸው ደግሞ ማሆይ አንቶኒያ ይባላሉ በሜልቦርን አውስትራሊያ ቅዱስ ሚካኤል ገዳም ነው መንኩሰው እናትና ልጅ እግዚአብሔር ሲጠራ በእውነት ሲመርጥ እንዲህ ነው ለክርስቶስ ፍቅር መገዛትና እና እነዚህ እናትና ልጅ እንደዚህ መንኩ ሰው በኢትዮጵያ አሉ በእርግጥ በተለያየ ቦታ እነዚህን አጋጣሚ ወጥተው ስላየ ናቸው የመረጠው ሰው አለማዊ ነገር ምንም እንደማይጠቅም እንደማይረባ ሰው ወደ ቤተ ክርስቲያን እየሄደ እንደዚህ ነብሱን መንገድ ያስተካክላል ነው በመጨረሻ ታላቅ መንፈሳዊ ጉባኤ ጥሪ ያስተላልፉልን ብለዋል ታላቅ መንፈሳዊ ጉባኤ በቦሌ ሰሚት መካነ ሰላም መድህን ያለም ቤተ ክርስቲያን ይካሄዳል እንግዲህ የማይቀርበት ታላቅና ለየት ያለ መንፈሳዊ ጉባኤ ነው እንግዲህ በኩረ ምመናን ሚሊዮን ጀማልና ቅን ደጓ ባለቤቱ ሰላም ታምራት በእግዚአብሔር አጋዥነት ጉባኤውንም አጋዥ ነው በሰሚት መድህን ያለም ቤተ በቃሉ ድግስ ደግሰው ጠርተውታልና ማንኛውም ኦርቶዶክሳውያን በሙሉ የቃሉን ወተት ተካፋይ እንሆን ዘንድ ከግንቦት 26 እስከ 28 ድረስ በመገኘት ቃሉ እንድትመገቡያል እያል በለቱም ብፅን ሊቃነ ጳጳሳት የአድባራት ና የገዳማት አስተዳዳሪዎች ሊቃውንተ ቤተ ክርስቲያን መምህራ ወንጌል ዘማሪያን ይገኛሉ እንግዲህ መቅረት ያስቆጫል መረጃውንም ለሌሎች እናዳርስ ነው የሚለው እጅግ እንግዲህ የሚገርም ነው ያዘጋጁትኝ እንግዲህ በኩረ ምመናን የሚባል ሚሊዮን ጀማል የሚባል ሰው ነው እንግዲህ እና ደግሞ ደግ ባለቤታቸው ሰላም ታምራት ናቸው የጉባኤውን ወጭ ችለው የተወሰነ እገዛ ተደርጎላቸው ጉባኤውን ያዘጋጁት እንግዲህ በጣም በርካታ ሰው ነው ይገኛል ተብሎ የሚጠበቀው በዚህ ጉባኤ እንግዲህ ከመምህራንም እነመጋቤ ሚስጥረ ስላሴ ሚስጥር ሚስጥረ ስላሴ መምህራን ዶክተር ዘበነ ለማ እነመጋቢ ሀዲስ ባህሩ ተፈሪ እነመምህር ጳውሎስ መልካ ስላሴ እነመምህር ብርሃኑ ቦጋለ መምህር ኤርሚያስ ተዘማሪ ደግሞ እነ ሊቀ ልሳና ቸርነት ሰና እነ ዘማሪ ትምህርት ነሽ ጥላሁን ዲያቆን ሰገድ ጌታቸው ዘማሪት የተሞርቅ ሙላት ዘማሪ ዲያቆን አስራቀ ደረጃ እጅግ በጣም ብዙ ሰው ነው ይገኛል ተብሎ የተነገረው እንግዲህ በጣም ታላቅ መንፈሳዊ ጉባኤ ነው በነገራችን ላይ ከ26 እስከ 28 በየቦታው ነው ጉባኤ ያለው አዲስ ዘመን ላይ ብያችኋለሁ እነ ሊቀ ሊቃውን ትዝራሉ ደሴ ላይ ደግሞ ደስ የቅዱስ ገብርኤል ላይ ደግሞ እነ መጋቢ አዲስ ሸቶ አለማየሁ ደግሞ እዛ ይሄዳሉ ደግሞ እና በየቦታው ጉባኤ አለ መጩሁ ቅዳሜ እንግዲህ ምንችል በአቅራቢያችን ካለ ጉባኤ እየሄድነ እንድንሳተፍ እጅግ ብዙ ነገር እናገኛለን ምክንያቱም እንደዚህ አይነት ጉባኤ ስነን ነው ስብከት በስፋት የሚሰበከው የምናገኘው እዛ ላይ ነው ይህን እንድን ካፈል አደራ ላለሁኝ እግዚአብሔር አምላክ እንግዲህ ሀገራችን ሰላም ያደርግልን ዛሬ እንዳልነው አባቶቻችንን የሚመጀውን ነገር እንዲወስኑልን እግዚአብሔር አምላክ ይርዳቸው ይርዳን ሀገራችን ሰላም ያደርግልን ለቤተ ክርስቲያናችን ለሀገራችን የሚጠቅም ውሳኔ እንዲወሰን የአምላካችን መልካም ፈቃዱ ይሁን ያስተማረን የገሰጸን አባቶቻችን አምላክ ዚር ተመሰገነ ይሁን ወስባት ለእግዚአብሔር ወደ ወላሪቱ ድንግል ወደ ክቡር እዚህ ላይ ይቆየን እጅግ በጣም ወዳችኋለሁ ሌሎች መረጃውን አጋሩ አዳዲስ ወደ ዚ ቻናል መጡም ሳብስክራይብ እያደረጋችሁ ቤተሰብ ሁኑ ሌሎች መረጃዎችን እንድታገኙ አስተያየት ጻፉ ላይክ አድርጉ እጅግ አመሰግናለሁ ወዳችኋለሁ ሰላም ሁኑልኝ